ሰላም ተነስተልኝ ዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ለዶሮ ምትክ የሚሆን በጣም ቆንጆና ዶሮ ወጥ የሚል ቆንጆ የእንቁላል ወጥ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለወጡ 3 ትልልቅ ቀይ ሽንኩርት በማሽን ድቅቅ አድርጌ ፈጭቼ ድስት ውስጥ አድርጌያለሁ። በራስ ውሃ በስለዋለሁ። ሽንኩርቱን በራስ ውሃ አብስየዋለሁ። ዘይት አስገባና ከዘይቱ ጋር ደግሞ አብሬ አቁላላቸዋለሁ። ሽንኩርቱ በዘይቱ እንደዚህ እየተቆላላ ያለ አንድ ሹርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባና አብሬ አቁላላቸዋለሁ። ሽንኩርቱን በዘይቱ ጥብስ አድርጌ አቁላልቻለሁ። በቂ ነው ምለውን በርበሬ አስገባለሁ። የበርበሬውን መጠን እናንተ እንደየምርጫችሁ ከፍ ወይም ዝቅ አድርጋችሁ ማስገባት ትችላላችሁ። የእንቁላል ወጣችን በርበሬ እንዳይል ምንም ውሃ ሳናስገባ በርበሬውን ከዘይቱና ሽንኩርቱ ጋር ብቻ እሽት አድርገን እናቆላለዋለን። ቁሌቱ ቆንጆ ነው እየተቆላላ ነው። ቅባት ያልበዛበት የእንቁላል ወጥ ነው የምሰራው። ወጣችን እንዳይቃጥል በርበሬውን ከሽንኩርቱና ዘይቱ ጋር ምንም ውሃ ሳናስገባ በደንብ አብረን ማቁላላት አለብን። ለእንቁላል ወጡ 3 ቲማቲም አዘጋጅቻለሁ። በማሽን ፈጭቼ አስገባዋለሁ። 3ቱን ቲማቲም ፈጭቼ አዘጋጅቻቸዋለሁ። ቲማቲሙን አስገባና አብሬ ከቁሊቱ ጋር በደንብ አቁላልቼው መለሳለሁ። ለእንቁላሎቹ 6 እንቁላል ነው የምጠቀመው። እንቁላሎቹን እየሰበርኩ ጉርጓዳ ሳህን ውስጥ አደርግና መትቻ አዘጋጃቸዋለሁ። ቲማቲሙ ከቁሊቱ ጋር በደንብ አቁላልቻለሁ። የቲማቲሙን ውሃ ጨርስ አድርጎ በደንብ ነው ተቆላላው። አንድ ሻይ ማንኪያ ጨው አስገባለሁ። ቁሌቱን አቁላልቼ ጨርሻለሁ። አንድ ሻይ ማንኪያ መከለሻ ቅመም አስገባለሁ። እስካሁን እየተከታተላችሁን ከሆናችሁ ከልብ አመሰግናለሁ። የላይክዋ ምልክት በመጫን ማበረታታቱን አትርሱ። አሰራሬን ማይታችሁ ከወደዳችሁት ከስር ኮሜንት ጻፉልኝ። ለጓደኞቻችሁም ሼር ማድረጉን አትርሱ። አዲስ ለመጣችሁም ቤተሰቦች እንኳን ደህና መጣችሁ። ድጋፋችሁ አብሮነታችሁ ሁሉ የሚቀጥል አመሰግናለሁ። ቁሌቱ በጣም ቆንጆ ሆኖ ነው የተቆላላው። ዶሮ ወጥ ነው የሚለው። በዚህ መልኩ ሰርታችሁ ሞክሩት፣ በጣም ነው የምትወዱት። መትቻ ያዘጋጀሁትን 6ቱን እንቁላል አስገባልና ከቁሌቱ ጋር አንድ ላይ አበስላቸዋለሁ።
እንቁላሉ ከቁሌቱ ጋር ፍርፍር ብሎ ነው የበሰለው። የዶሮ ዶሮ ወጥ ነው የሚሸተው ሽታው ራሱ በጣም ቆንጆ ነው። በዚህ መልኩ ሰርታችሁ ሞክሩት፣ በጣም ነው የምትወዱት። ስጋ ለማይበላ ሰው በዚህ መልኩ ሰርተን ማቅረብ እንችላለን። በመጨረሻም አንድ ቃሪያ ከትፍ ያዘጋጅቻለሁ። ቃሪያውን አስቀባና ከእሳት አውጣዋለሁ። በጣም ቆንጆ የዶሮ ወጥ ምትክ አሰራር ነው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። ልዩ ነው ሽታው፣ ጣዕሙ ራሱ በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። በያላችሁበት ሰላም ሁኑ።